አሎ፣ አቤት። ሰላም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ? ደህና ነኝ። ሰላም። ደህና ነኝ። አንቺስ? ስራ አገኘ? አዎ፣ ስራ አገኘው። ማሻአላ፣ በጣም ደስ ይላል። የት አገኘ? የገጠር ስራ ነው። የገጠር ስራ ነው? አዎ፣ የገጠር ስራ ነው ስራው። አይ፣ ችግር የለውም። ማለት ምንድን ነው ስራው? እንትን ነው፣ ፍየል ማገድ። በጋ ገደ? አዎ። ምን ነው ጥሩ አይደለም? አይ፣ ችግር የለውም። እንግዲህ አንድ ወር የሆነ፣ ቀጣይ ወር ደግሞ እንግዲህ ሌላ ስራ ይፈለጋል። አንድ ወር እዚህ ልሰራ? አዎ። ቀንሽ? እባክሽ፣ ስራው አስጠልቶኛል። ምን ከተማ የምትቀመጥ ስራ ስለሌለ ያለህን ከምትጨርስ ብትሰራ ይሻላል። አንድ ወር ስራ እና ደግሞ ኢንሻአላህ ይፈለግልሃል። ለአንድ ወር ልጨክን? አንቺስ እንዴት ነሽ? እኔ ፍቅር፣ እኔ ደህና ነኝ፣ እየሰራሁ ነው። ስራስ እንዴት ነው? አዎ፣ ስራ ምንም አይልም። እሺ፣ በቃ አንቺ በይ። ሽበካለ አይደል? አዎ፣ ሽበካለ። ይደውልሻል። አዎ፣ ሽበካ ካለህ እንግዲህ ያው ዝም ብለህ ለፌስቡክ እና ለሶሻል ሚዲያ ትጨርሰው። እሺ፣ ሀዲስ ምናምን አዳምጥበት። ዳዎች ዳዋ ነው የማዳመጥበት። ግን ለምን እንዲህ አልሽ? ማለት ገጠርም ስላለ ሲደብር ዳዎች ምናምን አዳምጥበት። ዳዋ ምናምን እያዳመጥኩ ነው። አንጉት ሚስት አገባለሁ እያልኩ ዳዋ ታዳመጥኩ። ዳዋ ካዳመጥኩ ሁለት ሚስት አገባለሁ? አዎ። እንዴት? ዳዋ ስላዳመጥኩ ብቻ ሁለት ሚስት ልታገባ? እንዴም? አዎ፣ ሁለት ሚስት አገባለሁ። ዳዋ ታዳመጥኩ። እኔን ከአረብ ቤት ስራ ሳተዋጣ እንዴት አንተ ሁለት ሚስት ትላለህ? ደዋት ያረብ ወዳምጭ ሁለት ሚስት ማግባት ይቻላል? እንዴት? እነሱ እኮ ሁለት ሚስት ሊፈቀድላቸው እኮ አውቆ ስለሚያሳውቁና የሚስቶቻቸውን ሀቅ ስለሚጠብቁ ነው። ገብቶሃል? ታዲያ ምን ችግር አለው? አንተ ግን እኔን ከአረብ ቤት ሳተዋጣ እንዴት ሁለት ሚስት ትላለህ? ሁለት ሚስት ሳገባ ሁለታችን ማወጣቸዋለን። አንቺ ደግሞ ተፈቀድሽልኝ፣ ዛሬው ነው አወጣሻለሁ። እንደውም እኮ ከበጋገዳ በቃ ከበጋገዳ ሳቆት እኮ ለዛ እኮ ነው። እንደውም ገንዘብ ያላት ፈልጌ ነው የማገባው። ገንዘብ ያላት እንድትሆን አገባለ? አዎ፣ ገንዘብ ያላት ነው የማገባው። እኔ እኮ ግርም ትሉኛላችሁ። ገንዘብ ያላትም። አንተ ራስ ሰርተህ አትለወጥ? የሴት ገንዘብ የምፈልገው አንተ ራስ ሰርተህ አትለወጥ? ምን ሰርቼ ለወጣለሁ? በጋግጄ እና እንዲያንዷን ገንዘብ ያላትን ታገባሁኝ እኮ ተበጋገደ ድህን አርፋለሁ። በጋላግድም ማለት እኛ ሴቶች ዝም ብለን ለወንድ ገንዘባችን የምንሰጥ ይመስልሃል? እንዲ አንዴ ባሌ ነው ታላ ተሰጠኛለ ሞት ታደረጓል። ስማ፣ ለማንኛውም ማለት ነው በጎችህን አርፈህ ግደል። ከበጋገዳ ሳትወጣ አንድ ሚስት ሁለት ሚስት አትበል። እስኪ እኔን ከአረብ ቤት አውጣኝና ከአረብ ቤት ስራ አውጣኝና እኔም እንደ ሌሎቹ ሚስቶች ቁጭ ብዬ ቤት ከዛ በኋላ አንድ ሚስታል ሁለት ሚስት ይታያል። ቆተወጫለሽ ከአረብ ቤት ስራ ሳታ ገና አንዲት የገጠር ስራ ግን ብለ ሚስት ትለኛለህ እንዴ? አይ እኔ እንግዲህ ነግሬሻለሁ። ኧረ ዝም ብለኛ አልሰማህም። በጋጋች እዛው በጎቼ ነገር። እሺ